ጤና ይስጥልን ተመልካቾቻችን፣ ያውሎ ሚዲያ ነው። የዛሬ ካስ 32013 ያውሎ ዜናዎችን ነው ጀምሯል። ከዜናዎቹ ጋር በቃሉ ለመራው ነኝ። በቅድሚያም አርዕስተ ዜናዎቹን ልንገራችሁም። በአዲስ አበባ የታሰሩትና ከህወሓት ጋር ግንኙነት አላቸው የተባሉ 21 ሰዎች ማለትም አቦይ ስብሃት ነጻ ሆነው የመታየት መብትን የሚጋፋ ተግባር ተፈጽሞባቸዋል ሲል ኢሰመኮ ነግረውኛል አለም። የስኮትላንድ መንግስት በኢትዮጵያ ለሰብአዊ ድጋፍ የሚውል $471,000 በላይ ድጋፍ አደረገ ተባለ። ሶስት ክልሎች ለትግራይ ክልል የለገሱት 282 ሚሊዮን ብር ድጋፍ አስረክቧል። ኦነግ በመጪው ምርጫ እንደማይሳተፍ በግልጽ አስታወቀ። የአውሮፓ ህብረት ምክትል ፕሬዚዳንት በምስራቅ አፍሪካ ጉዳይ ከኬንያ ጋር ተወያዩ። ኢትዮጵያ በህዳሴ ግድብ ድርድር ላይ ኮንጎዎችን ለራሳችሁ ክብር ሊኖራችሁ ይገባል ብላችኋለች ሲሉ አምባሳደር ዲና ሙፍቲ ተናገሩ። በቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የቪዛና የጉዞ እገዳ የጣለባቸው የእስልምና እምነት ተከታዮች የሚያመዝኑባቸውን ጨምሮ 13 የአፍሪካና ሌሎች ሀገራት አዲስ ማመልከቻ እንዲያስገቡ አሜሪካ ፍቃድ አቀረበች። ተመልካቾቻችን፣ እነዚህን ዜናዎች በዝርዝር እንመለከታለን። አውሎ ሚዲያን ሰብስክራይብ፣ ላይክ እና ኮሜንት በማድረግ ቤተሰብ እንድትሆኑ ጋብዛለሁ። አሁን ወደ ዝርዝሩ አልፋለሁ። የኢትዮጵያ ሰብአዊ መብት ኮሚሽን ነጻ ሆኖ የመታየት መብትን የሚጋፋ ተግባር መፈጸሙን የገለጹ የትግራይ ታሳሪዎች አሉ አለም። ኮሚሽነር ዶክተር ዳንኤል በቀለና ባለሙያዎቹ እነ አቦይ ስብሃት ነጋን ጨምሮ 21 ታሳሪዎችን ጎብኝተዋል። ኢሰመኮ ታሳሪዎቹ ወደ ፌዴራል እስር ቤት ከመጡ በኋላ ተገቢ ያልሆነ የስራ አያያዝ አለመኖሩን ተናግረዋል ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ዛሬ ባወጣው መግለጫና ዋና ኮሚሽነር ዶክተር ዳንኤል በቀለ እና ሌሎች ባለሙያዎች የካቲት 27 ቀን 2013 ዓ.ም በእስር ቤት በመገኘት ከትግራይ ክልል ተጠርጥረው የተያዙ ታሳሪዎችን ቅሬታ ሰምተዋል። መግለጫው ኮሚሽነር ዶክተር ዳንኤል በቀለን ጨምሮ ባለሙያዎቹ እና አቦይ ስብሃት ነጋንና 21 ታሳሪዎችን ማነጋገራቸውንና መጎብኘታቸውን ይፋ አድርጓል። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለና ባለሙያዎቹ በጉብኝታቸው ወቅት በትግራይ ክልል ተጠርጥረው የተያዙት እነ ዶክተር አብርሃም ተከስተ፣ አምባሳደር አባይ ወልዱ፣ አቶ ስብሃት ነጋ፣ አምባሳደር አባዲ ዘሙ፣ አቶ ቴዎድሮስ አጎስ፣ ዶክተር ሰለሞን ኪዳነ፣ ዶክተር አዲስ አለም ባለሜና ሜጀር ጀነራል ይርዳው ገብረመድን፣ ሜጀር ጀነራል ገብረመድን ፍቃዱ፣ ወይዘሮ ኬሪያ ኢብራሂም እንዲሁም ወይዘሮ ሙሉ ገብረ እግዚአብሔር፣ ወይዘሮ ቅዱሳን ነጋ ጨምሮ በአጠቃላይ 21 ታሳሪዎች የሚገኙበት የእስር ሁኔታ ጎብኝተው ታሳሪዎቹ ማነጋገራቸው ተጠቅሷል። በመግለጫው ታሳሪዎቹ ከትግራይ ክልል ተይዘው ወደ አዲስ አበባ ሲመጡ ነጻ ሆኖ የመገመት መብታቸው በሚጋፋ መልኩም በሚዲያ አሳልፎ የማቅረብና የማንኳሰስ ሁኔታ እንደነበረ ማንነታቸው ተጠቅሷል። ከዚህ በተጨማሪም ፍርድ ቤት ሳይቀርቡ ለረጅም ጊዜያት መቆየታቸውን፣ በትግራይ ክልል ከመቀሌ ከተማ ሸሽተው ሲሄዱ በተለያዩ ጊዜያት ስድብ፣ ድብደባ፣ ማስፈራራትና ተኩስ እንደነበረ እንዲሁም የአካል መቁሰል እንደደረሰባቸው ተጠርጣሪዎቹ መኖራቸውንና መግለጫው አመልክቷል። በጉብኝቱ ታሳሪዎቹ በጥሩ አካላዊ ደህንነት ላይ እንደሚገኙ፣ የሚገኙበት አካባቢና ክፍሎችም ንጹህና ብዙም ያልተጨናነቁ የተፈጥሮና ኤሌክትሪክ ብርሃን ያላቸው መሆኑን እና አጠቃላይ ሁኔታው ተቀባይነት ያለው መሆኑን ነው ኢሰመኮ የገለጸው። ኢሰመኮ በመግለጫው ሁሉም ታሳሪዎች ወደ ፌዴራል እስር ቤት ከመጡ በኋላ ተገቢ ያልሆነ የስራ አያያዝ አለመኖሩና ፖሊሶች በተገቢ የሙያ ስነ ምግባር እንደሚሰሩ ታሳሪዎች ገልጸውልኛም ብሏል። ታሳሪዎቹ የሕክምና አገልግሎት ባለው አቅም እያገኙ እንደሆነ፣ ከቤተሰባቸው ተገናኝተው አቅርቦት እንደሚቀበሉ እና ከጠበቆቻቸው ጋር መገናኘት መቻላቸውን አስረድተው ያለው መግለጫ የተወሰኑ ታሳሪዎች በመከላከያ ሰራዊት አባላት በትግራይ ክልል በበረሃ ውስጥ ከተያዙት አንስቶ በሰብአዊ እንክብካቤ መያዛቸውና የመከላከያ ሰራዊት አመራሮች ከድንገተኛ አደጋ ጥቃት እንደጠበቋቸው ገልጸዋል። መግለጫው አብዛኛዎቹ ታሳሪዎች የቀረበባቸው ክስ ፖለቲካዊ ነው ብሎ እንደሚያምኑም፣ የተጠረጠሩበት ጉዳይ በተናጠል አለመቅረቡና የምርመራ ሂደቱ በአፋጣኝ አለመታየቱ ገልጸው አቤቱታ ማቅረባቸው ተገልጿል። ኮሚሽነር ዶክተር ዳንኤል በቀለ የወንጀል ምርመራ በፍጥነት እንዲጠናቀቅና በሕግ አግባብና በዋስትና ሊለቀቁ የሚገባቸው እስረኞች መለየት እንደሚገባ ማሳሰባቸው በኢትዮጵያ ሰብአዊ መብት ኮሚሽን መግለጫ ላይ ተጠቅሷል። ሶስት ክልሎች ለትግራይ ክልል የለገሱትን 282 ሚሊዮን ብር ድጋፍ ዛሬ ለክልሉ አስረከቡም። የኦሮሚያ፣ የቤሻንጉል ጉምዝና ጋምቤላ ክልል ለትግራይ ክልል መልሶ ማቋቋሚያ የለገሱትን 282 ሚሊዮን ብር ድጋፍ ነው ያስረከቡትም። ድጋፉን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ የቤሻንጉል ጉምዝ ክልል ርዕሰ መስተዳድር አቶ አሻርሊ ሀሰንና የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኡጁል አስረክቧል። የኦሮሚያ ክልል 257 ሚሊዮን ብር፣ የቤሻንጉል ጉምዝ ክልል 15 ሚሊዮን ብርና የጋምቤላ ክልል ደግሞ ከ10 ሚሊዮን ብር በላይ ነው የደገፉት ተብሏል። በተጨማሪም የጋምቤላ ክልል 2 የቤሻንጉል ጉምዝ ክልል ደግሞ 1 አምቡላንስ ለግሰዋል። ርዕሰ መስተዳድሮቹ ድጋፉን በመቀሌ ከተማ በመገኘት
ለትግራይ ግዚያ አስተራሩ አና ስራ አስፈጻሚ ዶክተር ሙሉ ለጋን ያስረከቡትም ዶክተር ሙሉ በዚህ ወቅት ክልሎቹ ላደረጉት ድጋፍና በክልሉ ዝብስም አመሰግናለሁ ብሏል። በርክቡ ላይ የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር አብርሃም በላይ የትግራይ ክልል ኮማንድ ፖስት ኃላፊ ሌተራል ጀነራል ዮሐንስ ገብረ መስቀል ተገኝተዋል። ትግራይ ክልል የሃይማኖት አባቶችና የአገር ሽማግሌዎችም ለእርሰ መስተዳድሮቹም ስጦታ አበርክተዋል ሲል የዘገበው ኢዜአ ነው። ኦነግ በመጪው ምርጫ እንደማይሳተፍ በግልጽ አስታወቀ። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ በመጪው ግንቦት ወር መጨረሻ በሚደረገው ጠቅላላ ምርጫ እንደማይሳተፍ አስታወቀ። መጪው ምርጫ ውጤቱ አስቀድሞ የታወቀ ነው ሲል የጠራው ኦነግ በምርጫው መሳተፍ አለመቻሌ ሲገልጽ ሀዘን ይሰማኛል ብሏል። ኦነግ ሰኞ የካቲት 9 ሌሊት በይፋዊ የፌስቡክ ገጹ ባወጣው ጋዜጣዊ መግለጫ እንዳስታወቀው ግንባሩ ከዚህ ውሳኔ ላይ ሊደርስ የቻለው ገዢው ፓርቲ ነጻና ፍትሃዊ ምርጫ ለማካሄድ የሚያስፈልጉ መስፈርቶችን ለማሟላት ፈቃደኛ ባለመሆኑ ነው። የብልጽግና ፓርቲ ይህንን ያደረገው ለራሱና ለአጋሮቹ በምርጫ ውስጥ የማይገባቸውን ጥቅም ለማግኘት ነው ሲል ኦነግ ወንጅሏል። መጪው ምርጫ በፍትሃዊና በገለልተኛና እንዲሁም ተአማኒነት ለማካሄድ ያለው እድል ያነሰ መሆኑን በመግለጫ የጠቀሰው ኦነግ በስልጣን ላይ ያለው መንግስት ነጻና ፍትሃዊ ምርጫ ማካሄድ የሚያስፈልጉ ዝቅተኛ መስፈርቶችን ማሟላት የማይችል ነው በማለት ተችቷል። አሁን ያለው መንግስት ነጻ ባልሆኑ ሀገራት የሚታዩ ዝቅተኛ የዲሞክራሲ ደረጃዎችን እንኳን አያሟላም ሲል ነው ኦነግ አክሎ የገለጸው። ገዢው ቡድን ይህንን ምርጫ ለማካሄድ የወሰነበት ብቸኛ ምክንያት በምርጫ ተመርጦ ስልጣን ላይ የወጣ መንግስት ለማስመሰል ብቻ ነው የሚለው ኦነግ ከዚህ ውጪ በሚሊዮን የሚቆጠሩ ዜጎች ለሚራቡበት ደሃ ሀገር ይህንን አይነቱ በለጋሾችና ባለሀብቶች ልገሳ የሚካሄድ ውድ ምርጫ ለማካሄድ ምንም ምክንያት የለም ሲል የምርጫውን መደረግ ነቅፏል። ነጻና ፍትሃዊ ባልሆነ ሁኔታ የሚደረገው ምርጫ ውጤት በሁሉም የባለድርሻ አካላት ውክልናና ተቀባይነት የሌለው ይሆናል ሲልም ኦነግ በመግለጫው አስጠንቅቋል። ምርጫው ቢደረግም ኦነግ በኢትዮጵያ ላለው ችግር መፍትሄ አያመጣም ነው የሚለው። ምርጫው ከተካሄደም የአገሪቱ ዋና ዋና የፖለቲካ ችግሮችና የግጭት ምንጮች የሆኑትን ችግሮች በመፍታት ረገድ ይህን የተባለ ምንም አይነት ልዩነት አያመጣም ሲል ኦነግ በመግለጫው አትቷል። በአሁኑ ወቅት ምርጫ ከማካሄድ ይልቅ ለአገሪቱ የዲሞክራሲ ስርዓት ግንባታ የሚያግዙ መስፈርቶችን ተግባራዊ ማድረግ ይጠቅማል የሚል እምነትን ያንጸባረቀው ኦነግ መደረግ አለባቸው ያላቸውን ጉዳዮች በአምስት ነጥቦች ከፋፍሎ አስቀምጧል። ግንባሩ በቀዳሚነት ያስቀመጠው ሁሉንም የፖለቲካ እስረኞች ያለምንም ቅድመ ሁኔታ መልቀቅ የሚል ሲሆን በተከታታይ ደግሞ የተዘጉ ወይም በቁጥጥር ስር ያሉ የተቃዋሚ ፓርቲ ጽፈት ቤቶች ተመልሰው እንዲከፈቱ ጠይቋል። በአገሪቱ በሁሉም ክልሎች ጦርነት እንደሚስተዋሉ በሶስተኛው ነጥብነት የጠቀሰው ኦነግ ሁሉንም ጦርነቶች በማቆም ሁሉንም ያካተተ ድርድር እንዲደረግ እንደሚሻ ገልጿል። ቁልፍ የሆኑ የመንግስት ተቋማትን ገለልተኛና ካርሉ የነጹ መሆናቸውን ማረጋገጥ የሚለው ግንባሩ በአራተኛነት ያስቀመጠው መስፈርት ነው። ከተቋማት መካከል የኢትዮጵያ ብሔራዊ ምርጫ ቦርድ በመግለጫው በቀጥታ ስሙ ተነስቶ ተጠቅሷል። ከምርጫ ቦርድ ባሻገር ከህግ ጋር የተያያዙ ተቋማት በኦነግ መግለጫ ቢነሱም በደፈናው የህግ አስፈጻሚ አካልና የዳኝነት ስርዓት በሚል ነው የቀረቡትም። ኦነግ በሶስት ቋንቋዎች ያወጣው ጋዜጣዊ መግለጫ ያጠቃለለው አምስተኛ መስፈርቱን በማስተዋወቅ ነው። የግንባሩ የመጨረሻ መስፈርቱን የቀረበው ወሳኝ የሆነ የፖለቲካ ውይይት ሂደት ማስጀመር ይጠይቃል ብሏል። ውይይቱ የፖለቲካ ልዩነቶችን ለመፍታት ያለመ መሆን እንዳለበት የጠቆመው ኦነግ ለዚህም ባለድርሻ አካላት የተሳተፉበት መሆን እንደሚገባው አሳስቧል። የአውሮፓ ህብረት ምክትል ፕሬዚዳንት በምስራቅ አፍሪካ ቀጠና ጉዳይ ከኬንያ ጋር ተወያዩም። ፕሬዚዳንት ሳህለወርቅ ዘውዴ ትላንት ለአንድ ቀን ጉብኝት ወደ ናይሮቢ አቅንተው እንደነበር የሚታወቅ ነው። በኢትዮጵያ ሶማሊያና ደቡብ ሱዳን ጉዳይ ላይ ከኬንያ የመከላከያ ሚኒስቴር ሞኒካ ጁማ ጋር ረጅም ውይይት ማድረጋቸውን የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊስ ምክትል ፕሬዚዳንት ጆሴፍ ቦሬል አስታውቀዋል። ቦሬል ኬንያ ለምስራቅ አፍሪካ ሰላምና መረጋጋት ያላት ቁልፍ ሚና መሆኑን ገልጸዋል። ትላንት ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር ስልክ ተደዋውለው እንደነበር የገለጹት ቦሬል ታሪካዊ ሲሉ የተናገሩለትን የሱዳን ሽግግር በምንም አይነት መልኩ በቀጠናዊ ችግሮች ምክንያት እንዲደናቀፍ አልፈቅድም ሲሉ በይፋዊ ማኅበራዊ ገጻቸው መጻፋቸውን መዘገቡ ይታወሳል። የኬንያ የምስራቅ አፍሪካ ኃያልነት እና ወሳኝነት ሲገልጹም ቦሬል የመጀመሪያቸው አይደለም። ባሳለፍነው ሳምንት ከፕሬዚዳንት ኡሁሩ ኬንያታ ጋር የስልክ ቆይታ ያደረጉት የአሜሪካው ፕሬዚዳንት ጆ ባይደን ይህንኑ ነገር ስለማንሳታቸው ተዘግቧል። ይህ ምናልባትም ምዕራባውያኑ ከአሁን ቀደም የምስራቅ አፍሪካ ቁልፍ አጋር አድርገው ይመለከቷት ለነበረች ኢትዮጵያ ያላቸው የግንኙነት አታይ መቀየሩን ሊያመለክት የሚችል ሆኗል። ኬንያ የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባልም ናት።
ለከታች ሁለት አመታትም በዚህ ሚናው አትቀጥላለች። የአፍሪካ ህብረት የጸጥታው ምክር ቤት አባል መሆኗም ይታወቃል። ይበንዲ እንዳለ በኢትዮጵያ በትግራይ ክልል ጉዳይ ላይ ቦሬል መሆኑ ጆ ባይደን ከኬንያ ባለስልጣናት ጋር መክረዋል። በትላንትናው ዕለት ፕሬዝዳንት ሳለወርቅ ዘውዴ ለአንድ ቀን ጉብኝት በሚል ወደ ናይሮቢ አቅንተው እንደነበረ የሚታወስ ነው። በህዳሴ ግድቡ ድርድር ላይ ኮንጎዎች ለራሳቸው ክብር ሊኖራቸው ይገባል ብለናቸዋል ሲሉ አምባሳደር ዲና ሙፍቲ ተናገሩ። ኢትዮጵያ ጉዳዩን በወቅቱ የአፍሪካ ህብረት ሊቀመንበርና በኮንጎ ፕሬዝዳንት እንዲመራ ፍላጎት እንዳላትም ነው በድጋሚ የገለጹት። አምባሳደር ዲና ሙፍቲ ሳምንታዊ መግለጫ ሲሰጡ ሱዳን የኢትዮጵያን ድንበር ጥሳ ስትገባ ምንም ያላለ ኃይል በውስጥ ጉዳይ ግቡ ወይ ውጡ ሲል ይገርማል ሲሉ ተናግረዋል። ይህም ለአውሮፓ ህብረትና ለአሜሪካ መሆኑ ነው። የወቅቱ የአፍሪካ ሊቀመንበር ዲሞክራቲክ ሪፐብሊክ ኮንጎ በአንድ ዓመት የሊቀመንበርነት ስራ በይፋ መጀመሯ ይታወሳል። ከደቡብ አፍሪካ የሊቀመንበርነቱን ኃላፊነት የተረከበች ኮንጎ አፍሪካ ህብረትን በመወከል ካለባት ተልእኮች መካከል ዋነኛው ኢትዮጵያ በአባይ ወንዝ ላይ የምትገነባውን የህዳሴ ግድብ ድርድር አንዱ ነው። ይህንኑ ስራ ለማከናወን የአገሪቱ ፕሬዚዳንት ፊሌክሲስ ሲዴኪ ፕሬዚዳንታዊ ፓናል ቡድን አቋቁመዋል። ይህም ፕሬዚዳንቱ ያቋቋሙት ቡድን በካይሮና በካርቱም ተገኝቶ ከተወያየ በኋላ አዲስ አበባ መምጣቱና የኢትዮጵያ ውጭ ጉዳይ ሚኒስትር አስታውቆ ነበረ። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ እንዳሉት ቡድኑ ከፕሬዚዳንት ሳህለወርቅ ዘውዴ፣ ከምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንዲሁም ከመስኖ ውሃና ኢነርጂ ሚኒስትር ጋር ተወያይቷል ብለዋል። ፕሬዚዳንት ሴሽኬዲ ያቋቋሙት ይህ ቡድን የካይሮ እና ካርቱም ቆይታውን አጠናቆ ወደ አዲስ አበባ ከገባ በኋላ በአገሪቱ የነበረውን ቆይታ በተመለከተ ለኢትዮጵያ ባለስልጣናት ገለጻም አድርጓል ብለዋል። በዚህም መሰረት ግብጽና ሱዳን በግድቡ ድርድር ላይ ከአፍሪካ ህብረት ተጨማሪ የተባበሩት መንግስታት፣ የአውሮፓ ህብረትና አሜሪካ በድርድሩ እንዲሳተፉ ግብጽና ሱዳን መጠየቃቸውን ቡድኑ እንደገለጸ ቃል አቀባዩ ጨምረው ተናግረዋል። በአሁኑ ሰዓት አዲስ አበባ ሀሳቡን ከካይሮና ከካርቱም ይዞ የመጣውን የወቅቱን የአፍሪካ ህብረት ሊቀመንበር ያቋቋሙትን ቡድንና እናንተ ለራሳችሁ ክብር ሊኖራችሁ ይገባል፣ እኛም ለአፍሪካ ክብር አለን፣ ክብር እንሰጣለን ብለናችኋል ሲሉ ነው አምባሳደሩ የተናገሩት። በመሆኑም ኢትዮጵያ ለአፍሪካ ካላት አክብሮት የተነሳ ጉዳዩም በወቅቱ የአፍሪካ ሊቀመንበርና በኮንጎ ፕሬዚዳንት እንዲጀመር ፍላጎት እንዳላት ተናግረዋል። አዲስ አበባ ድርድሩ ቶሎ ይጀምራል የሚል ተስፋ እንዳላትም ነው አምባሳደሩ የተናገሩት። ኢትዮጵያ የሱዳን አማጽያን እንደምትረዳ በሱዳን ዜና አገልግሎትና በግብፁ አህራም ኦንላይን ላይ የወጡትን ዘገባዎች በተመለከተ ኢትዮጵያ በየትኛውም ሉዓላዊ ሀገር ጣልቃ እንደማትገባ አምባሳደሩ ተናግረዋል። በመተከልና ሌሎች አካባቢዎች የሚነሱ የነበሩ ግድያዎችን በተመለከተ የግብፅና ሱዳን ጣልቃ ገብነት እንዳለ የዙ ተወካዮች ምክር ቤት መግለጹን በተመለከተ በጉዳዩ ላይ ሌሎች የውጭ ኃይሎች የሉም ማለት አስቸጋሪ ነው ሲሉ ቃል አቀባዩ ሸፋፍነው ተናግረዋል። የግብፅ ፕሬዚዳንት የካርቱም ጉብኝት የሉዓላዊ ሀገር መብት መሆኑን ገልጸው ይህ ግን በኢትዮጵያ ኪሳራ እንዲሆን አዲስ አበባ መቼም አትፈቅድም ሲሉ ተናግረዋል። በትግራይ ክልል እየተሰጠ ያለው ሰብአዊ እርዳታ 70 በመቶ በመንግስት 30 በመቶ ደግሞ በእርዳታ ሰጪዎች እንዲሸፈን የሆነበት ምክንያት በመንግስት ፍላጎት እንዳልሆነ ቃል አቀባዩ ገልጸዋል። ይህንን የወሰነው ረጅ ነኝ ሲል የነበረው ኃይል ነው እንደዛ ያደረገው፣ ግን አንዳንዱ እርዳታ ሳያመጣ ነበር ዝም ብሎ ሲጮህ የነበረው ብለዋል አምባሳደር ዲና ሙፍቲ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሱዳን የኢትዮጵያን ድንበር ጥሳ መግባቷን በግልጽ ለዓለም አቀፉ ማህበረሰብ ባሳወቀችበት ወቅት ጉዳዩ ከቅብ ያልቆጠረው ኃይል ህግ አስከብራችኋል ብሎ ውጡ ክፈቱ ሊለን አይችልም ሲሉ ተናግረዋል። ድርጅቱ ይህንን የሚያደርገው ጫና ለመፍጠርና ታዳጊ ሀገራትን የፖሊስ ነጻነት እንዳይኖራቸው ለማድረግ መሆኑን አምባሳደር ዲና ተናግረዋል። ይሁንና ባለፈው ሳምንት በመንግስታቱ ድርጅት የጸጥታው ምክር ቤት ስብሰባ ላይ በኢትዮጵያ የውስጥ ጉዳይ አንገባም ላሉት ምስጋና እናቀርባለን ሲሉም ተናግረዋል። የስኮትላንድ መንግስት በኢትዮጵያ ለሰብአዊ ድጋፍ $471,000 በላይ አቀረበም። የስኮትላንድ መንግስት በትግራይ ክልል ባለው ጦርነት የተነሳ ጉዳት ለደረሰባቸው ዜጎች የሰብአዊ ድጋፍ ለማቅረብ $471,000 በላይ ድጋፍ አድርጓል ነው የተባለው። $471,000 በላይ ድጋፍ ዛሬ ይፋ አድርጓል። መሰረታቸውን ስኮትላንድ ባደረጉ የተራድኦ ድርጅቶች በኩል በትግራይ አስቸኳይ የሰብአዊ እርዳታ ድጋፍ እንዲቀርብ ይደረጋል ነው የተባለው። የስኮትላንድ ካቶሊክ ኢንተርናሽናል የእርዳታ ፈንድ፣ ቴፈርድ እና ሜርሲኮፕ የተሰኙ የተራድኦ ድርጅቶች በትግራይ ክልል የሰብአዊ ድጋፍ እንዲያቀርቡ ገንዘቡ እንዲከፈልላቸው መደረጉን የስኮትላንድ መንግስት አስታውቋል። ድርጅቶቹ ከምግብ አቅርቦት ባሻገር ለንጽህና አጠባበቅና የጤና እንዲሁም የአስቸኳይ ድጋፍ እንደሚያደርጉም ነው የተነገረው።
በቀድሞ ዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የቪዛና የጉዞ እገዳ የጣለባቸው የእስልምና እምነት ተከታዮች የሚያመዝኑባቸውን ጨምሮ 13 የአፍሪካና ሌሎች ሀገራት አዲስ ማመልከቻ እንዲያስገቡ አሜሪካ ፈቀደችላቸው። ቀደም ሲል አመልክተው የነበሩት አዲስ ውሳኔ እስኪሰጥ እንዲጠብቁ የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ዛሬ አስታውቋል። ቀደም ሲል በትራምፕ አስተዳደር በእገዳው ተካተው የነበሩት ኤርትራ፣ ኢራን፣ ኪርጊስታን፣ ሊቢያ፣ ናይጄሪያ፣ ሰሜን ኮሪያ፣ ሶማሊያ፣ ሱዳን፣ ሱሪያ፣ ታንዛኒያ፣ ቬንዙዌላ እና የመን ናቸው። ፕሬዚዳንት ጆ ባይደን በመጀመሪያው ቀን የፕሬዚዳንትነት ስራቸው በሙስሊም ላይ የተጣለ ማዕቀብ ብሔራዊ ማንነታችንን ያጎደፈ ነው ሲሉ መሻራቸውን አስታውቀው ነበር። እንደ አውሮፓውያን አቆጣጠር ከጥር 2020 ዓ.ም በፊት የቪዛ ማመልከቻ ውድቅ የተደረገባቸው ሀገራት አዲስ ማመልከቻ ማስገባት እንዳለባቸው የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ኔድ ፕራይስ አስታውቋል። ከተጠቀሰው ቀን በኋላ ማመልከቻው ውድቅ የተደረገባቸው ቪዛ ፈላጊዎች ግን ማመልከቻ ማስገባት ሳያስፈልጋቸው የሚሰጠውን አዲስ ውሳኔ እንዲጠባበቁ ቃል አቀባዩ ገልጿል። እንደ አውሮፓውያን አቆጣጠር ከታህሳስ 2017 ጀምሮ እገዳ የጣለባቸው 40 ሺህ ያህል ሰዎች ከዚሁ ሀገራት ወደ ዩናይትድ ስቴትስ እንዳይገቡ እገዳ ተጥሎባቸው ነበረ። ተመልካቾቻችን አውሎ ሚዲያን ነው እየተከታተላችሁ የቆያችሁት። የዛሬ ከ30 2013 የአውሎ ዜናዎች ነበሩ። ከዜናዎች ጋር ቆይታ ያረኩት በቃል አልምራው ነኝ። ስለተከታተላችሁን ክብር ለእናንተ።